ሽማግሌ የማይከበርበት፣ የሃይማኖት አባት የማይከበርበት፣ መምህሮቻችንን የሃይማኖት አባቶቻችን ስናይ እንዴት ተሳቀን። እኔና እናንተውን ከሌላው ከወጣቱ ይልቅ ሰቀቅ ብለን እናሳልፍ እናከብር ይሆናል። በዚያ ልክ ወርደናል እና የህዝቡንም እሴት መመለስ አለብን። የተማረውንም ትውልድ ትክክለኛና ተወዳዳሪ ትውልድ ለማድረግ መስራት አለብን። ይሄን ለማድረግ ሁላችንም የመጀመሪያውን በርደን የምትወስዱት ግራስ ሩቱ ላይ ያላችሁ መምህራን፣ በተለይ ደግሞ ርዕሰ መምህራንና ምክትል ርዕሰ መምህራን እንዲሁም ሱፐርቫይዘሮች ናቸው። ይሄንን አደራ ማለት ፈልጋለሁ። የበለጠ መስራት፣ የበለጠ ማየት፣ ምንድን ነው ባክ ሂስትሪያችን፣ ምንድን ነው የጎደለን፣ ልጆቻችን እንዴት እንቅረጻቸው የሚለውን በክበባት በተለያየ መልኩ ወላጆች ጋራ በደንብ መነጋገር፣ ወተመህ ጋር በደንብ መነጋገር፣ ሌላው ወኪሎች ጋር መነጋገር፣ ወጣቶች ጋር መነጋገር፣ እንደዚህ እያደረግን የቀን በቀን ተግባራችን አድርገን ልጆቻችን ወደ ራሳቸው እንዲመለሱና ወደ ትክክለኛው መስመር እንዲመጡ ማድረግ ያስፈልጋል ማለት ነው።